ወደፊት ለኢትዮጵያ ሕዝብ ይፋ የማደርገው ወሳኝ መረጃ አለኝ። ይህን የተናገሩት አቶ አንደረጋቸው ጽጌ ናቸው። ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁ? አመር ሚዲያ በዛሬው ልዩ ዝግጅቷ አቶ አንደረጋቸው ጽጌ ከሀገር ከወጡ በኋላ የተናገሯቸውን በርካታ ሚስጥራት ወደ እናንተ ታደርሳለች። አብራችሁን ቆዩም። አቶ አንደረጋቸው የተወለዱትና ያደጉት አዲስ አበባ ነው። የቀለም ትምህርት ከቀሰሙበት ተፈሪ መኮንን ሲወጡ በአዲስ አበባ ዩኒቨርሲቲ የኤሌክትሪክ ምህንድስና ማጥናት ጀመሩ። በዩኒቨርሲቲ ቆይታቸውም በተማሪዎች ንቅናቄ ንቁ ተሳታፊ ነበሩ። የአፄ ኃይለሥላሴ መንግስት ወድቆ ደርግ ስልጣኑን ሲይዝ ኢህአፓን ተቀላቀሉ። በወቅቱ የኢህአፓ አባል የነበሩ ወጣቶች እንደሚያደርጉት በፓርቲው በህወሓት አደረጃጀት ውስጥ በመሆን የደርግ መንግስትን መታገል ጀመሩ። አቶ አንደረጋቸው የደርግ መንግስት የቀይ ሽብር አውጆ በርካታ ወጣቶች ላይ እርምጃ ሲወስድ ወንድማቸውን አጥተዋል። ያኔ አንደረጋቸው ሀገር ጥለው ተሰደዱ። በወቅቱ ከኢህአፓ ጋርም በነበራቸው የርዕዮተ ዓለም ልዩነትም ከፓርቲው ተለይተው በሱዳን በኩል እንግሊዝ በመግባት ጥገኝነት ጠየቁ። በኋላም ዜግነት አግኝተዋል። በ1983 ደርግ ከስልጣን ሲወገድ አዲስ የተመሰረተውን መንግስት ለማገዝ ወደ ሀገር ተመለሱ። ነገር ግን ብዙም ሳይቆዩ ተመልሰው ወደ እንግሊዝ ሄዱ። በጥር ወር 1997 ዓ.ም እንደገና አንደረጋቸው ጽጌ አዲስ አበባ ገቡ። የመጡት በምርጫው ቅንጅትን ለመርዳት ነበረ። ወዲያውኑም የቀስተ ደመና አባል ሆነው የፓርቲ ስራ ጀመሩ። 1997 ሰኔ ወር ላይ አቶ አንደረጋቸው በዝዋይ እስር ቤት በሺዎች ከሚቆጠሩ ሰዎች ጋር ታስረው ለሁለት ሳምንታት ቆዩ። ከእስር ቤት እንደወጡም ሐምሌ 1997 ወደ እንግሊዝ ተመለሱ። በግንቦት 2000 ዓ.ም ከዶክተር ብርሃኑ ነጋ ጋር በመሆን ግንቦት ሰባት ንቅናቄን መሰረቱ። አንደረጋቸው የድርጅቱ ዋና ጸሐፊ ሆነው ተመርጠው ነበር። ሚያዝያ 2001 ዓ.ም የኢትዮጵያ መንግስት በግንቦት ሰባት የተቀነባበረ መፈንቅለ መንግስት አከሸፍኩ ሲል ገለጸ። ግንቦት ሰባትንም አሸባሪ ሲል ፈረጀ። በዛው ዓመት አቶ አንደረጋቸው ጽጌ በሌሉበት የሞት ፍርድ ተፈረደባቸው። ሰኔ 2006 ዓ.ም አቶ አንደረጋቸው የግንቦት ሰባትን ስራ ለማካሄድ ዱባይ ገቡ። ከዱባይ ተነስተው በየመን በኩል ወደ ኤርትራ ሊጓዙ ሲሉ ሰነአ ላይ በየመን የጸጥታ ኃይሎች ተይዘው ለኢትዮጵያ መንግስት ተላልፈው ተሰጡ። ከዚያም አሁን ያለው መንግስት ወደ ስልጣን ሲመጣ ከእስር ተፈቱ። ከእስር የተፈቱበት አካሄድም በራሱ አስገራሚ እንደነበረ ይወሳል። አቶ አንደረጋቸው ከእስር ስለተፈቱበት ሁኔታ ሲናገሩ ጠቅላይ ሚኒስትር አብይ በኢህአዴግ ውስጥ የእርሳቸውን መፈታት የማይፈልጉ ግለሰቦች እንደነበሩ እንደነገሯቸውና እርሳቸው ግን ልቀቁት አለበለዚያ ስልጣኔን እለቃለሁ በማለት እንደተከራከሩ እንደነገሯቸውም ገልጸዋል። ጠቅላይ ሚኒስትሩ ለእርሳቸው መለቀቅ ያላቸውን ስልጣንና ኃላፊነት አደጋ ላይ መጣላቸውን መስማታቸው ለመቀራረባቸው አንድ ምክንያት እንደሆነ አቶ አንደረጋቸው ይናገራሉ። እነዚህ የጠቅላይ ሚኒስትሩ ትክክለኛ ቃላት ናቸው፣ ደግሞም አምናቸዋለሁ። ምክንያቱም በግንባሩ ውስጥ የኔን መፈታት በተመለከተ ሊገጥማቸው የሚችለውን ተግዳሮት አውቀዋለሁ ነበር ያሉት በአንድ ወቅት። አሁን ይሄ ሞቀ ፍቅር ነፋስ ገብቶት አቶ አንደረጋቸው አገር ጥለው ሄደዋል። ከዚህም በላይ የጠቅላይ ሚኒስትሩን አመራር ክፉኛ መተቸት ጀምረዋል። ለመሆኑ አቶ አንደረጋቸው ከሀገር እንዲወጡ ያስገደዳቸው ትክክለኛ ምክንያት ምንድን ነው? ከዶክተር አብይ ጋር ምን ያክል የጠበቀ ግንኙነት ነበራቸው? የጓዳቸውን የፕሮፌሰር ብርሃኑ ነጋ ከመንግስት ጋር አብሮ የመስራት አቋም እንዴት ታዝበውት ይሆን? አቶ አንደረጋቸው በእነዚህና ሌሎች ጉዳዮች ላይም ወሳኝ የተባሉ ሚስጥሮችን ተናግረዋል። አዲስ አበባ ከተማ ውስጥ ሰዎች በጅምላ ይታፈሳሉ። በአማራ ክልል ፍኖተ ሰላም ከተማ ላይ የኢዜማ ቢሮ፣ የከተማው ትልቅ ሆቴል ያለበት በድሮን ንጹሐን ዜጎችን መጥተው በሀያዎቹና በሰላሳዎቹ የሚቆጠሩ ሰዎች እንደገደሉ እንዳቆሰሉ አውቃለሁ። እያወራው ያለሁት ስለዚህ ነው። እንዲህ አይነት ግፍና በደል የሚፈጽም መንግስት ምንም ያላደረጉት ላይ ይህንን እርምጃ የሚወስድ መንግስት ይህንን ግፍና በደል በጣም አምርሮ የሚቃወምን ሰው ዝም ብሎ ይመለከታል። ለዚህ ነው ከሀገር የወጣሁት። ይሄ አቶ አንደረጋቸው ከሀገር ለመውጣታቸው ያቀረቡት ምክንያት ነው። አቶ አንደረጋቸው ጽጌ እንዲታሰሩ ይፈልጉ የነበሩ ሰዎች መኖራቸውንም ተናግረዋል። እንዲህ በማለት እኔ ከዚህ መንግስት ጋር ከተደራጀ ጀምሮ መልካም ግንኙነት ነው የነበረኝ። ነገር ግን በሂደት እየሻከረ ሄዶ መልእክት ማስተላለፍ የማይቻልበት የምልክላቸው መልእክትም በጣም ጠንካራ ከመሆናቸው የተነሳ አኩርፈው ዘግተው የተቀመጡበት ሁኔታ ነው ያለው። እናም ለረጅም ጊዜ ማለትም ካለፈው 9 ወይም 10 ወር ወዲህ ከእነዚህ ሰዎች ጋር ምንም አይነት ግንኙነት የለኝም። የምጽፋቸውም ጽሁፎችን በከፍተኛ ሁኔታ እንደሚያበሳጯቸው በደንብ ነው የማውቀው።
እነሱ አካባቢ ያሉ ሰዎችም ይነግሩኛል። ከዚህ አልፎም እነሱ አካባቢ ያሉ ሰዎች ለምን ዝም ተብሎ ይታያል? ለምን እርምጃ እንወስድበትም የሚል ሐሳብ እስከ ማቅረብ እንደሄዱም አውቃለሁ። ከሀገር ለመውጣት በዋናነት ያበቃቸውን ጉዳያቱ አንዳርጋቸው ሲናገሩም በዚህ ሁኔታ አገር ውስጥ ከተቀመጥኩ አገር ውስጥ የሚሰራውን ግፍ ማጋለጥም መናገርም አልችልም። እናም ሁኔታውን መዝኜ ነው ከሀገር የወጣሁት። ህዝብ ማወቅ አለበት ያልኩት በተጨባጭ መረጃ የተደገፉ ብዙ መረጃዎች ስላሉኝ እነዚያን ለማውጣት አገር ውስጥ ተቀምጬ አልችልም። ለዚህ ነው የወጣሁት በማለት ወደፊት ለኢትዮጵያ ህዝብ ይፋ የሚያደርጉት ከፍተኛ ሚስጥር እንዳላቸው ተናግረዋል። እኔ ይላሉ አቶ አንዳርጋቸው፣ እኔ ጠቅላይ ሚኒስትሩ ጋር እጄ እርሱ ለጆሮ የሚጥመውን ሙዚቃ ተናግሬ አይደለም የምመልሰው፣ ያሉትን ችግሮች ፊት ለፊት እናገራለሁ እንጂ። ከሰላም ስምምነቱ በኋላ ከትግራይ አካባቢ የሰላም ስምምነቱን የማይቀበሉ ኤርትራውያንንና የአማራን ክልል ከማዕከላዊ መንግስቱ ጋር ሆነን እንወጋለን የሚል ተደጋጋሚ የሆነ ውይይት ከማዕከላዊ ኮሚቴያቸው ጋር አድርገው ይህ መረጃ እኔ ጋር ደረሰ። እኔ እንደተለመደው ይህን መረጃ ለእርሱ አስተላላፊ ነኝ። ምክንያቱም እዚያ ያሉ ሰዎች ለእሱ እንዳስተላለፍ ከእርሱ ጋር ስምምነት ገብተው እርሱም የገባበት የመረጃ መቀባበል መንገድ ነው። ታዲያ አማራ ክልል ቀውስ ሲነሳ እነዚህ ሰዎች ሲሉት የነበረው አማራን የማጥፋት እርምጃ ተጀመረ ወይ ብዬ ነው መልእክት ላኩለት። ከዚህ በኋላ ነው ጸባያቸው እየተቀያየረ የመጣው። ዶክተር አብይና ኢሳያስ አፈወርቂን ለማቀራረብ ብቸኛው ሰው ነኝ የሚሉት አቶ አንዳርጋቸው አሁን በሁለቱ ሰዎች መካከል ስለገባው ነፋስም ያሉት ነገር አላቸው። ያ ሰላምና እርቅ የተፈጠረበትን ግንኙነት ለመመስረት ሚና የተጫወትኩት ብቸኛው ሰው ነኝ። አሁን ስላላቸው ግንኙነት የውስጥ መረጃ የለኝም። ነገር ግን ጠቅላላ እየሆነ ባለው ነገር ሰው ሁሉ መገመት የሚችል ይመስለኛል። አቶ አንዳርጋቸው ከፕሮፌሰር ብርሃኑ ጋር ጥብቅ ግንኙነት እንዳላቸው ይታወቃል። ነገር ግን ከትግራዩ ጦርነት በኋላ ከፕሮፌሰሩ ጋር እንደ ድሮ መሆን እንዳልቻሉ ተናግረዋል። ያ ጦርነት በነበረበት ወቅት በፊት ለፊት በአካል አግኝቼ የአንተ ድርጅት ኢዜማ፣ ሌሎችም ድርጅቶች እንደ አብን አይነቶቹ ያ ጦርነት በነበረበት ወቅት አገር ለመታደግ እንዲቻል ከመንግስት ጎን ቆማችሁ መስራታችሁ፣ መታገላችሁና ሌላው ነገር ትክክልና ተገቢ ነበረ። ያ ካበቃ በኋላ በጠቅላላ በአገሪቷ ውስጥ ከኢኮኖሚ አንስተህ እስከ ማህበራዊውና ከጸጥታ ጋር የተገናኙ ሁኔታዎች በወደቁበት ሰዓት ከዚህ መንግስት ጋር ተጣብቃችሁ የተፎካካሪን ስራ አለመስራት ራሱን የቻለ ወንጀል ነው። የፓርቲ ሰዎቻችሁ በሙሉ ይህንን ጉዳይ አምርረው እየተቃወሙት ነው። ምንድን ነው ተለጥፋችሁ እዚያ የምትሰሩት? ከዚህ በኋላ መስራት የሚገባው የትክክለኛ ተፎካካሪ ስራ ነው ብዬ በስነ ስርዓቱ አነጋግሬዋለሁ ይላሉ አቶ አንዳርጋቸው። አቶ አንዳርጋቸው አሁን በአማራ ክልል ስላለው ግጭትም እንዲህ ብለዋል። ባለኝ መረጃ ትግሉ የጥቂት ፋኖች ትግል አይደለም፣ የጥቂት ሚሊሻዎች ትግልም አይደለም። ይሄ የህዝቡ ትግል ነው። የፈለገውን ፕሮፓጋንዳ በሞኖፖል በያዘው ሚዲያ እንዲህ እያለ ቢያሰራጭም መሬት ላይ ያለውን ተጨባጭ አቅ የሚያሳዩ ብዙ መረጃዎች አሉ። ስለዚህ ይሄ ኃይል ለነጻነቱ፣ ለመብቱ፣ ለህልውናው በተለይ አማራ ክልል ለህልውናው የሚያደርገውን ትግል እንደግፈዋለን በማለት ለፋኖ እንደሚወግኑም ተናግረዋል። የዶክተር አብይ አመራር ወደ ስልጣን የመጣ ሰሞን ያሳየው ተስፋና እየቆየ የገባበት አጣብቂኝ የብዙ ንትርኮች መነሻ እንደሆነ ይታወቃል። አሁንም ድረስ እርሳቸው ምን ያድርጉ፣ አብረዋቸው የሚሰሩ ሰዎች ናቸው ችግር የሚፈጥሩት በሚል ለጠቅላይ ሚኒስትሩ ያልተቆጠበ ድጋፍ የሚያደርጉ ሰዎች እንዳሉ ይታወቃል። አቶ አንዳርጋቸው ግን በዚህ አይስማሙም። ይህ ችግር ቢገጥማቸው ነው፣ ይህም ባይሟላላቸው ነው እያለን በተለያየ ጊዜ ለሚፈጠሩ ችግሮች በቂ የሆነ ጊዜ ሰጥተናቸዋል። ግን በአምስት ዓመት ውስጥ እነዚህ ነገሮች መጀመሪያ አካባቢ እውነት ሊሆኑ ይችላሉ። ከተወሰነ ጊዜ በኋላ ግን እነዚህ ነገሮች ማስመሰል፣ ማጭበረበሪያ ሆነው ነው ያገኟቸው። መሰረታዊ ነገሮች ከመስራት ይልቅ የተብለጨለጩ ነገሮች ላይ በመንጠልጠል ይህንንም በህዝብ ግንኙነት ሚዲያዎች እያሰራጩ ትልቅ ነገር እንደሰሩ አድርጎ የሚያወራ አይነት ሰው ሆኖ አግኝቼዋለሁ። ምን ነክቶት ነው? ምን ችግር ገጥሞት ነው ማለት የኔ ስራ አይደለም በማለት ስለ ሁኔታው ያብራራሉ። ጠቅላይ ሚኒስትሩ ከእስር ስላስፈቷቸው እንደ ባለ ውለታ ይቆጥሯቸዋል የሚል ሐሜት የሚነሳባቸው አቶ አንዳርጋቸው ይህ ሰውን አለማወቅ ነው። ብዙ ጊዜ ከሰዎች ጋር የምነጋገረው ነገር ነው። የኔ ትግል የመጨረሻ ግብ አንድ ሰው እስር ቤት ከጨመረኝ በኋላ ከእስር ፌታ የሚል እንዲሆን አይደለም። ወይም ደግሞ ከእስር ቤት የሚፈታኝ ሰውዬ ባለውለታ ሆኜ እንድቀር አይደለም የታገልኩት የሚል ምላሽ ሰጥተዋል። በዚያን በተፈታሁበት ጊዜ ቢሮ ውስጥ ቁጭ ብሎ ያገኘው ዕለት አንድ ሰዓት ተኩል ነው የተነጋገርነው። ምንም የቀረኝ ነገር የለም። ሌብነትና ዘረፋን ጨምሮ ፍራቻዬን በሙሉ ተናግሬያለሁ።
ሌላው ቀርቶ የኢትዮጵያን ህዝብ ችግር ለማቃለል ስለማይቻል እንደርሱ መራብህን እያሳየ ካልመራኸው በስተቀር ችግር ውስጥ ነው የምትወድቀው እና ሽሮ እንደምትበላ የምትበላውንና የምትጠጣውን ሲያቀር እንዳይ ቤት ውስጥ ካሜራ ገጥመህ በቀጥታ አሳየው ብየው ነው የሄድኩት ይላሉ አቶ አንዳርጋቸው ከጠቅላይ ሚኒስትሩ ጋር ስለነበራቸው የመጀመሪያ ግንኙነት ሲናገሩ። ጠቅላይ ሚኒስትሩ ሌብነትን እንደሚጸየፉ ደጋግሞ ሲናገሩ አድምጠናል። በዚህ ላይ አቶ አንዳርጋቸው አቋም ምንድን ነው ያልን እንደሆነ ሙስናን በተመለከተ በጣም ጠንካራ የሆነ አቋም መውሰድ እንዳለበት ነው የነገርኩት። ግን ዙሪያውን የሰበሰባቸው ሰዎች ምን ያህል በሌብነት የከበሩ ሰዎች እንደሆኑ አንዳንዶቹን እናውቃለን። ሌብነት የምትጠየፍ ከሆነ በሌባ አትከበብም የሚል ነው። ያኔ በፍቅራቸው ጊዜ መሬት አይንካን አይነት ደስታና ፍንደቃ ውስጥ የነበሩት ሰው በወቅቱ ለጠቅላይ ሚኒስትሩ እኔ ሞተለታለሁ እስከ ማለት ደርሰው ነበረ። የዚያን ጊዜ እነዚህን ነገሮች አድርጎ ቢሆን ኖሮ እንኳን ልቃወም ቀርቶ ለርሶ የተተኮሰ ጥይት ፊት ለመቆምም ወደኋላ አልልም ነበር፣ ለሀገር የሚጠቅምና የሚበጅ ነው ብዬ ስለማስብ አሉ አቶ አንዳርጋቸው። አሁን ይሄ ሁሉ ውዴታ ወረት ሆኖ ጠቅላዩም ጭንቅ ውስጥ ናቸው። አቶ አንዳርጋቸውም አገር ጥለው ሄደዋል። አቶ አንዳርጋቸው ወደፊት ለኢትዮጵያ ሕዝብ የማውጣው ሚስጥር አለኝ ማለታቸው መጪውን ጊዜ በጉጉት እንዲጠበቅም አድርጎታል። ውድ ቤተሰቦቻችን የዛሬውን ዝግጅታችንን እዚህ ላይ አበቃን። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እያመሰገንን እዚህ ላይ እንሰናበታችኋለን።